እስኪ ደግሞ ወደ ጥበቡ አምባ ወደ ተከታታይ ቲቪ ድራማዎች እንሂድ። አንድ ፊት አሳያችኋለሁ ልክ ስታዩት ማን እንደሆነ ታውቃላችሁ። የመድረክ ላስ መስለኝ አቡ ሱራፌል ወይዬ። የትኛው ነው አቡ ይሻላል ወይስ ሱራፌል? ብስራት ሱራቡ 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 ደስ ይላል ወድጆ ሱራቡ ነዋህዱ። እንኳን ደህና መጣ። በዓል ጥሩ ነው? በዓል እግዚአብሔር ይመስገን አሪፍ ነበር። በቃ የሆነ ባለፈው ሚሊዮን ያመጣው ጊዜ አቤት እዚህ ጋር ነበርኩ የተቀመጠው። አዎ የዛሬና ያርገው። አንተ ግን ከኮሮና ጋር በተገናኘ ራቅ ብለሃልና ሙቀትን ግን ተለክተሃል አይደል? እኔ ተጠራጥ ጋልኩብህ እንዲሳየ ከሰል ነገ የፍም ከሰል መስል። በነገራችን ላይ ስንገባ የተህ እንደሆነ እያንዳንዱ ሰው ቼክ ይደረጋል። ባለፈው እንደውም የበዓል በግ ሲገዛ የተህ ከሆነ ሙቀት ቼክ የሚያርጉ ሰዎች 13 ቀን ኳራንቲን የሚያስገቡ ጥንቃቄ በጣም አስደስ። ራሳቸው በሽታ ላይ ሆኖ በጉን ሲለኩት ምናምን ጎበዝ ደስ ተመችተው። በዚህ በኮሮና ምክንያት ረፍት ላይ ስለሆነ ሰዎች እያገኙ አይደለም። አዎ ነገሩ እኛ ኮሮና ስለሆነ ሳይሆን እንደውም የመጨረሻው የሰራናቸው ኤፒሶዶች በሽታውም ከገባ በኋላ ነው። ግን ያው በጥንቃቄ ነበር ስንሰራ የነበረው። ግን እንዳጋጣሚ ሆኖ ሲዝን ብሬክ ሆነ እና በዛው ወጣ እናንተ ማረፋችሁ? አዎ ልክ እንዲ ተፈጥሮ ምናምን ርፍ እንዳለው ማለት ነው። አዎ ርፍ አንተ ቤት ከተት። አዎ ሱራፌል አቡ ሱራቡ መጀመሪያ ላይ ከቤተ ክርስቲያን ነው አስተዳደግ? ቤተ ክርስቲያን ውስጥ ነው እውነት? አዎ ያደግኩት ማለት ይቻላል የቦሌ ወተ ብርሃን ቅድስት ማርያም ቤተ ክርስቲያን ሰንበት ትምህርት ቤት ነው። በዚህ አጋጣሚ ሰንበት ትምህርት ቤቴን በጣም አመሰግናለሁ። ማለት ሰንበት ትምህርት ቤት መማር ማለት ስለ ራስ፣ ስለ ሀገር፣ ስለ ቤተ ክርስቲያንም በቃ ይሄ መልካም ዜጋና ብቁ ዜጋ የምትለው ሰው የሚፈራበት ቦታ ነው። እንደውም የኢትዮጵያ ቅርስ ነው ሁላ ማለት ይቻላል። እዛ ማደግ ብዙ ነገር እንድታቃርጓል። አዎ እዛው ነው የጀመርኩትም እንደዚህ ተውኔቶች መጽሐፍ መስራት ምናምናም። ስለዚህ ከትንሽ ለመነሻ በጣም ጠቅሞሃል ማለት ነው። ከዛ ማደግ ቤተክርስቲያን። አዎ በጣም በጣም። ግን ዝም ብዬ እኳ አልምርህን ማለት ዝም አድግ ያለው ብለህ ማደግህን ማረጋገጥ የምንችለው መቼ ቤተክርስቲያኑ ሲታደግ የግዕዝ እውቀት በመጠኑም ቢሆን ይኖራል ብዬ አስባለሁ። እስቲ በግዕዝ ትንሽ ነገር በል። በግዕዝ ልሞክር ብለህ ነው? ሱራቡ ቀጥል። ምን ልበል በግዕዝ? ይሄው አየህ፣ ይሄ ራሱ አንደኛው ያለመቻል ምልክት ነው። አይ ምን ልንገረኝ? የሆነ ነገር የሆነ ነገር ልበል? እንተው ቱ ብቻ ነው የምችለው። አልዋሽህም። ምን ምን የለም እንዴ? ምን እንተው ቱ እንተ እንተ ውቱ አንተ ውእቱ ነው እንዴ? አንተ እሺ ልሞክር። ካስተካከልከኝ ትችላለህ ማለት ነው። እሺ ቀጥል። ኩልክሙ ኩኑ በበቤትክሙ ወርእዩ ለዘንተ መርሃ ግብር ሰይፉ ምስሌ ይትዛነይ ወአንትሙ ርእዩ። እንግዲህ ካበላሽ ክቡትም ብላል። እስቲ ቆይ የሰማሁት መርሃ ግብር መርሃ ግብርና ሰይፉን ከሰማሁ ሳገጣጥመው በየቤታችሁ ሆናችሁ በሰይፉ በኤቢኤስ የመዝናኛ ዝግጅት ተደሰቱ ያልክ ይመስለኛል። አዎ እያያችሁ ተፈስሁ ልበሏ ተደሰቱ። እንዲሁ ጥሩ ነው አይደል? እኔ ትንሽ ወይ ሰው በኖረ ኖር ያጨበጭቡሉ ነበር ነበሩ ለባዶ ቤት አይገባም። አይ ሱሬ ግን በጣም ትንሽ ያልጠበቅኩት የሚመስለኝ እኔ አንዳንዴ የአራዳ ልጅ ፊት ከእንደዚህ አይነት ግብረ ገብ አስተዳደግ ጋር ይራራቅብሃል። አልገጠመልህም? ገጥም ይሁ ልምጣ ወይ? ገጥም ብትመጣ ደስ ይለኛል። ፊትህ በቃ የሆነ አለ አይደለ? ወይ ገጸ ባህሪ ይመስለኛል። አሁን ብዙዎች ዝም ብዬ ሳስብ የታክሲ ሾፌር የምትመስላቸው ይመስለኛል። አዎ አንዳንዱ ይመስለዋል። እንደውም የሆነ ጊዜ እየተቀረጽን እየነዳው ነበረ ታክሲና የሆነች ልጅ መኪና እየነዳች መታ፣ ወይኔ አቡ የእውነት ሹፌር ነ እዛ ላይ መስሏት ነው ማለት ነው። እንደዚህ የሚመስላቸው ሰዎች አሉ። በቃ የሌለ ዱርዬ ምናምን አይነት ሰው መስላቸዋለሁ ብዙዎች። ግን ግን ነኝ ነኝ አይገባም። ግን ነኝ ደስ ይላል። ወደ
ዘጠ ማለት የተከታታይ ቲቪ ድራማ 90ኛው ሺ ላይ ካስ የተደረከበትን አጋጣሚ ታስታውሳለህ? ክሮቹ ጋር አብረን ከዚህ በፊትም ከወንዴ ጋር በትምህርት አጋጣሚ ምናም ተገናኝተን በዚህ አጋጣሚ በጣም ላመሰግነው ወዳለው ማለት ብዙ ነገር ሰፖርት ስለሚያደርገኝ እሱ ብቻ ሳይሆን ሙሉ ቲሞች አሉ። ለምን እንደምታመሰግነው እንደ ገባኝ። ምክንያቱም 90ኛው ሺ ላይ በመስራቴ ቲናንም ማገኘው አይነት ስሜት አለው። እውነቱ ሸት ምክንያቱም ብዙዎች ይጠይቁኛል ተከታታይ ድራማው ላይ ካለችው ቲና ጋር በፎቶ እንደውም አብራችሁ እንደዚህ አይነት አስተያየት መቼም ይፈቀር አይደለም ይያልከኝ አይደለም በጣም ተመስጠባታል። ምን አውጣው አፍርጣው ነው የምትለኝ? ከሷ ጋር አውጣው እስኪ ምን አለ እንዴ? አረ ፍረጥ። ምን መሰለህ ያው የሰው ልጅ ሰው ሆኖ መቼም በተለያየ መንገድ ይገናኛል። አዎ እና ይለያያል። አቶ ምን ለያየቱ ነው? ምን አመጣው እዚህ? ተገናኝተናል ነው የምትለኝ? እውነት ነው የምሰበው? ያው እንዳልኩ ነው ሰው በትምህርት ረተው ነው አይደለም መረተው ልል ነው ልል ነው እሺ ልል ነው እንዳልኩ ያው አይ አንዳንዶች አሁን ዝም ብዬ ያሰኩኝ ምንድን ነው አንድ ግልጽ አይደል እንዴ ምን ይጠየቃል ይሉም ይችላል እኮ ልናገር እኮ ነው እድሉን ከሰጠኝ ማለት ነው እድሉን ከሰጠኝ አመሰግናለሁ በስራም ይገናኛል አዎ በትምህርትም ይገናኛል ለቅሶ ቤት አለ ያው እኔ እና እሷም እንደ ሁሉም ሰው እንደ ማንኛውም ገጸ ባህሪ ላይ ብቻ አይደለም እዚህ ራሱ አቡ የመጣ ነው ይመስለኝ አቡ አረ አይመጣም አይመጣም ነው አይደለም እሷ አይደለም ነው የምትለው አንተስ እኔ ደሞ ያ አንቺ ካልሽ አይደለም እኔ ወድሽ እኔ ወዳታለሁ እሷ ተወደኝም ነው አው እንደሱም አውልኩ እንዴ አውልኩ አኮ መጨረሻ ላይ ተነግረኛል መጨረሻ ላይ ተነግረኛል ነው አይደለም የሚለው መጨረሻ ላይ ሰማዋለሁ እንዴ ምንድነው ሌላ ጥያቄ ስንት እኮ ይዣለሁ ጠይቅሽ እንዴ ከቲና ጋር እውነት ግንኙነታችሁ የፈቀደ ሌላ ጥያቄ ነው ያልከኝ ይሄው ነው እንዴ ኦኬ ሌላ ነው ማለት ነው ዋናው እሱ ነው ማለት ነው እንዴ አይነቱ ውይ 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 በነገራችን ላይ አንጀሊና ጆሊና ብራድ ፒትም የተገናኙት እንደዚህ ተከታታይ ያልሆነ ግን ፊልም ላይ ነበር 90ኛው ሺ ላይ አይደለም ነው ላይ 10ኛው ሺ መሰለኝ እነሱ እዛ ላይ እኮ ነው የአሜሪካ እና አሜሪካ ይናቸው እንኳን ነገርከ በነገራችን ላይ ካራክተሩን አየውና አንዳንዴ ያሁን ያንተ ካራክተር ከመደበኛው ህይወት ጋር መለየት ማትችሉ ይመስለኛል ማን ከጓደኞች ጋር ስትገባባ ይሄ የጨዋው ሱሬ ይመጣል ወይንስ ይሄ ያልምት በቃ በየነገሩ ነገር ያጣመመ ሙድ የሚይዘው አቡ ነው የሚመጣው በለት ተለት ህይወት ላይ? አረ እኔ ጨዋው ነው የሚመጣው አለ ግን ጨዋው እንደውም አይመጣም ጨዋው አለ ወይ ነው ጥያቄ አለ ቆይ ሊያው መሰለኝ አለ በደንብ ዝም ብዬ አሰኩኛ ጓደኞች ቢት እንዴ የሆነች ነገር እንዴ ቢጠይቁ ምታለምጥ ይመስለኛል ያው ተጫውታል እንደ ኢንቫይሮንመንቱ ነው ሲሪየስ ሶሪ ሲወራ ሲሪየስ ታወራለ ጨዋታ ምናም ሲሆን ተጫውታል ትቀልዳለ እና just እዚሁ ለምሳሌ እኔ ጓደኛ ከሚደውሉት ማላ አንዱ ልሁን ልደውልል ሄላ ቡሻ አቤት ምን ላርግ ደሙ አንተ አትሰልች እንጂ ተው እንጂ አቆ ነገረኛ እሺ አቡሻ ያው አንተ ጣጋ ስለምትል ነው ለመረጃ እሺ እኔ ምልክ ኮሮና በመሳሳም ይተላለፋል እንዴ ማለት መሳሳም ምን ትንፋሽ ምናምን የለው ትንፋሽ ማለው ትንፋሽ በደንብ ይሄን ያለው ማለት እና እኔ ስለከበደኝ ነው ማለት ይተላለፋል ምታቀመው ነገር እቺ ሰይፉ እንደዛማ ከሆነ ትንሽ ከበድ ይላል ይሄ አካላዊ ርቀትን ጠብቀ ብታረጉ ይሻላል አካላዊ ርቀት ጠብቅ የመሳሳም እንዴት በስትሮ ምናም ሞክረ ለጌነ በስትሮ አንሻለ ይታየኛል እንዴ እንደዚህ በውስጥ ታልፋለህ በስትሮ እንደዚህ ነገሮች ደስ ፈጣን የሆኑ እንትኖች ደስ ይሉኛል ሌላው ደግሞ ጓደኛ ቢደውልልህ ሄሎ አቡዬ
ደሞ ምን ላርገሽ አንተ? ኧረ ተው ልስራበት። ነፍስ ነሽ እኮ አንቺ አራዳ ልጅ። አቡሻ ምን የመሰለች የምን የመሰለች ጭቅ ጠብሽላለሁ። እና ምን የተለየ ነገር አለው ታዲያ? ማለት ምን የተለየ ነገር አለው? አቡሻ አጠገብሰዋል እንዴ? የለም አውራ ባህል። በቃ በጣም በደስታ ነው የማወራው። ስማ የቤት ልጅ ተገኘ። የቤት አረ ሰይፉ ምን ሆናል? ዘንድሮ እኮ የውጭ ልጅ ነው ብርቅ። እንዳለ የቤት ልጅ አረሉ እንዴ? ማለት ምን ማለት አለው? በቃ ሁሉም የቤት ልጅ ነ። ምን የተለየ ነገር አለ? ኖ በኮሮና ምክንያት ቤት ውስጥ ስለገባች አይደለም እኮ የቤት ልጅ ያልኩ። ከኮሮናው በፊት እሷ የቤት ልጅ ነች። እና በቃ በጣም ኃይለኛ ሙድ ላይ ነው ያለሁት። በቃ ኮንግራ በለኝ። እሺ ኮንግራ። ምኑ ነው ንገረኛ፣ ግራ አጋባኝ እኮ። ስማ በዚህ ላይ ደግሞ ድንግል ነች እንዴ? ምንም አይነት የጉዞ ማለት ታሪክ የላትማ። ከዚህ በላይ መቀጠል አልቻልኩ። ምንም አይነት የጉዞ ማለት አሁን ምንም አይነት የጉዞ እንዳልከው ምንም አይነት ሌላ ታሪክ የላችሁም ከቲና ጋር? እሱን መልስልኝ። የጉዞ ሳይሆን የጓንት ማለት የማስክ እጅና ጓንት ያጋጥማል እኮ ያው እንዳልኩ ቅድም ምንም አላልከኝም። የሰው ልጅ በተለያየ አጋጣሚ ይገናኛል። ወይኔ ወይኔ፣ እንዲህ አይነት ልብ አንጠልጣይ ተከታታይ ድራማ። እሺ አይ ስናሰርሰው ግን ያው ከስራ ውጪ ኖርማል እህትና ወንድም አይነት ግንኙነት ነው እንጂ ያለን ሌላ አይነት ግንኙነት የለም። በዛ አይነት የፍቅር ስሜት ፍዝዝ ብሎ እየተያዩ ወንድምናት መሆን አልከበደህም ወይ? ያው ካራክተሩ ነው፣ እሱ ላይ መለጠፍ ነው። ካራክተሩ ነው መለጠፍ። ካራክተሩ ላይ ፓስታ አደረግና እንጂ ብዙዎች አሁን የሚጠይቁ ይመስለኛል። አዎ እንደውም ቲዩቦች ላይ ምናምን ያለው ተጣመሩ ምናምን የሚል የሆነ የቲሸርት ማስታወቂያ ሰርተን ነበረ አብረን በአጋጣሚ ና እሱን ብቻ ይለቁታል እሱን ይለቁታል ምናምን ነገር ና ያስቀኛል ሳየው። አሁን ከኮሮና ጋር በተገናኘ የኪነ ጥበብ ስራ ፍዝዝ ብሏል። ለምሳሌ ሰይፉ በኢቢኤስ እንደምታየው ነው፣ ሰው በሌለበት ምናምን በጣም ይመስለኛል የሆነም ነገር ይፈልጋል እኮ አይደለ? እንደውም እኔ እኮ ስገባ ለምን ኳስ እየተቀባበልም ምናምን አሰብ ነገር ለየት ባዶ ሲሆን አዎ ትንሽ ይከብዳል። በእርግጥ ያው ጥንቃቄ ያስፈልጋል። እንደውም ስለ ኮሮና ሳስብ ከውጭ ስለመጣ የሆነ የእንቅልፍ ታይሙ ልክ የሆነ አልመሰለኝም። ኮሮናው ራሱ ለዚህ ነው በደንብ ያላጠቃነ ጀት ላግ ይዘት። በነገራችን ላይ ኮሮና ፋሲካ ላይ እንደሆነ ሰው በደንብ እንትን ሲል አንዱ ምን አለ፣ እኛ ሳንሆን የዘንድሮን ፋሲካ ያከበር ነው ይመስለኛል ለራሱ ኮሮና ነው። እውነት ነው። ምክንያቱም ሰው ሁኔታው እንደ እንትን አይደለም። በቃ ይሄ የሆነ አንድ ካልተጠነቀቅ ሊገልህ የሚችል ነገር እንደመጣብህ አይደለም። እና ስለ ኮሮና ራሱ ያለ በቃ ባክ ምናምን የሚል ሰው ይበዛልና፣ በዚህ አጋጣሚ ብዙ በአንተ እድሜ ያሉ በተለይ የእናንተን ፊልም የሚወዱ ሰዎች ይሰማዋል ብዬ ስለማስብ እንዲ በአራዳ ሙድ እስኪ ቅድም በግዕዝ የሆነ ነገር ብለሃል፣ አሁን ደግሞ ለአራዳዎቹ እስኪ ኧረ ባክትም ብለ ነገርልኝ ባክ። እሺ እነግርልሃለሁ። ግን አሁን ኮሮና አሁን እንድሳስበው ማለት ነው። ኮሮና ማለት የላቲን ቃል ነው፣ ክራውን ማለት ነው። ለምን በአማርኛ እንደማንጠራው ነው። በቃ አክሊሉ እንበለው። ኧረ አክሊሉ ተው። አክሊሉ ግን ማቃ አጎታለኝ ሁሉ የሚባል አጎታለኝ። እና አንተ ነህ ነው የሚለኝ፣ እኔ አይደለሁም። ያው እሱን ነው ትነጋገራላችሁ። እና ፍሬንዶች ራሳችሁን ብትጠብቁ ፒስ ነው። አክሊሉ ከሚያረጋችሁ እንደውም አንዱ ያል መሰለ ስለ ኮሮና ሲናገር ኮሮና ምንድን ነው የሚለውን ባጭሩ ሲገልጸው ማለት ነው። ኮሮና ስም፣ ኮሮና የአባት ስም፣ ኮቪድ እድሜ 19፣ ትውልድ ቦታ ቻይና፣ ዜግነት የተባበሩት መንግስታት፣ የስራ አይነት ያልተጠነቀቁትን እንደ ሁኔታው ገዳይ ያስኬዳል። መታወቂያው ነው የደም አይነቱ ራሱ ቢኖራል ሙሉ። እስኪ ለስንብት ከኮሮና ጋር በተገናኘ ሰዎች ማስክ ያደርጋሉ አይደለ? አዎ እውነት ነው። አንተም እንግዲህ ስትመጣ ቅድም አይቼ ያለው እንደውም ማስክ አድርገህ የኔን አቦት አክሊሉን የመሰልከኝ። እሺ
እዚህ ጋር ማስክ ያረጉ ሰዎችን ጠይቃለሁ። እሺ ስክሪኑ ላይ? አዎ ለጥንቃቄ ያል ማስክ ያረጉ ናቸው። እሺ እነዛን ሰዎች አይቶ መለየት እኔ ቆይ ታወቃለሁ? ባትታወቅ ከሆነ የሚገርም እንዳሰሰ እንዲህ ብለህ የምትሄድ ነው። እስኪ እንግዲህ ለአቡ ለሱሪያ አቡ የሚቀርቡ ጥያቄዎች ናቸው። ሰዎች ለጥንቃቄ ያህል በማስክ ይንቀሳቀሳሉ፣ ግን በማስክ ውስጥ ብናያቸው እናቃቸዋለን ወይ? የሰው ልጅ መልኩ አፍና አፍንጫው ነው ወይ ነው ጥያቄው። እንየው እንየው እስኪ የመጀመሪያ ጥያቄ፣ ይሄ የምታየው ፎቶ የማን ነው? ቶሎ ነው። እኔ እንጃ አልመጣልኝም። ትንሽም ያው እንትን ተደርጎ ሊሆን ይችላል ተቀባብቶ። ዶክተር አብይ ነው። እስኪ እስኪ ትክክለኛውን ፎቶ። ልክ ነኝ። እሺ ይህማ ወደ ጠፈር ምናምን ሄዶ ነው እንጂ የኮሮና ማስክ አይደለም። በነገራችን ላይ በኮሮና አልተቻልክምና እስኪ ደግሞ በሌላ በተባይ ማጥፊያ ማስክ፣ በተባይ ማጥፊያ ማስክ። ኦባማ ነው። ኦባማ በትክክል ተመልሷል። ቀጣይ ጥያቄ፣ በኮፍያና በማስክ አይን ብቻ ነው ደግሞ ይሄ ጥያቄ። ዶክተር ሊያ በደንብ አስብበት። አይ አሰብኩበት። ዶክተር ሊያ ናት። እስኪ እስኪ ቀጣይ ፎቶ። እንዲህ አይነት ታይፕ ነው ያደረገው እንዳልመለስ ነው ለመሰለ ሶስቱን በተከታታይ ስለመለስክ። የምን ሶስት? አምስታ እንዴ? ግንባር ብቻ ነው የቀጣዩ ጥያቄ። ግንባር ነው ይማ ሁላ የቲቪውን ስክሪን እንዲያዞራችሁት ነው ይመስሉ። እንደዛ በገምት ይቀለኝ። እስቲ ማለት አይን አልተቻልክም እና እስኪ ዙሪ ክረር ተብሎ ነው። ይሄን ከመለስክ ሸዋፈራው ደሳለኝ መሰለኝ። ሊሆን አይችልም። እንዴት አወቅ እንደዛ አልክ? እንዲሁ ስጠረጥር። አንተ አያለኛ ፖሊስ ነው መሆን ያለብህ ግን። አረ ወይኔ በጣም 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 ተከታትለዋል። የስንብት አንድ ጥያቄ እስኪ። ይሄን ካገኘ ግን አንተ እውነትም መርማሪ በቃ ፖሊስ ነው መሆን ያለብህ። እንዴ ሸዋፈራውን በተከሻው ያወቀ የመጀመሪያው እኮ ሰው ነህ። እንትን ሙዱ ምናምን ሳይሆን የሆነ ጋዜጠኛ ነው አይን ይመስላል። እስቲ ጋዜጠኛ ይሄን ነው አይኑን። ይሄንን አይን የት ነው የምታውቀው? ጸጉሩ ተገጥሞ ሊሆን ይችላል። እሱን እያሰብክ ይሄኛው ይብራብኝ። ይብራብኝ መገመትን ትችላለህ። ስልጣን ላይ ካሉ ሰዎች መሃል አንዱ የመጨረሻ አንድ ድልስት የምር ከበደ አንድ ድልስት። እሺ አረ ይከባሉ። እሺ አሳየው እስኪ ማን ነው ይሄ? ለማንኛውም ጊዜው የማስክ ነው። እዚህ ጋር የምታያቸው ማስኮች ሁሉም ለኮሮና የሚደረጉ አይደሉም። ግን ሰዎችን እንዴት ነው ስለ ማስክ ጥቅም ጊዜዋን ደግሞ እንዴ አንተነ እንዴ ምናምን የሚባል ነገር ስላለ እንደ ሰዎችን ይሄን ብንከልልና ከላይ ብንቀይረው እናቃቸዋለን ነው ጥያቄው። ተመችቷል አይደለ? አይ ግን አይ ጥሩ ሰው በተከሻውም ያቅ እንዴ በጣም ከመቶ መቶ አስር መለስኩ። በጣም ሱሬ ስለነበረን ቆይታ ከልብ ነው የምናመሰግነው። መቼም ይሄ አስቸጋሪ ጊዜ ያልፎ እዚህ ጋር ተገናኝተን ደግሞ የልባችን ምክንያቱም በርቀት እኮ በወኪቶኪ እንደማውራት ነው በለው እና ከልብ ከልብ አመሰግናለሁ። ጥሩ የስራ ጊዜ እመኝልሃለሁ። አሜን አሜን። አመሰግናለሁ። መልካም ጊዜ ለሁላችሁ። ባይ